የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት በተለያዩ ጉዳዮች ላይ ሳምንታዊ ማብራሪያውን ሰጥቷል። በባለፈው ሳምንት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽሟል ብሎ ለሚያምነው የሰብአዊ መብት ጥሰት ገለልተኛ መርማሪ እንዲቋቋም በ21 ድጋፍ በ15 ተቃውሞ ሲጸድቅ 11 ሀገራት ደግሞ ድምጸ ተአቅቦ አድርገው ነበር። ምርመራው ይደረግ የሚለው ውሳኔ ሲጸድቅ ጎረቤት ሀገር ሱዳንን ጨምሮ ሊቢያ፣ ማላዊ፣ ሴኔጋልና ቶጎ ድምጸ ተአቅቦ ያደረጉ አምስት የአፍሪካ ሀገራት ሲሆኑ ኢትዮጵያ ሀገራቱን በጉዳዩ ላይ እንዳነጋገረች በመግለጫው ተመላክቷል። ከተደረገው ንግግር በቀጣይ መሰል አይነት ነገሮች እንዳይደገሙ የሚያስችል መግባባት ከሀገራቱ ጋር መደረሱንም ቃል አቀባዩ አምባሳደር ዲና ሙፍቲ ገልጸዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚወተውት ጥያቄ ሲነሳ ዓመታት ተቆጥረዋል ያሉት አምባሳደር ዲና አሁን ላይ አንዳንድ አያላን ሀገራት ኢትዮጵያ ላይ የሚያደርጉት ጫና ጥያቄውን በይበልጥ እንዲጎለብት አድርገውታልም ብለዋል። አፍሪካ 1.4 ቢሊዮን ህዝብ ያላት ሀገር ያለም ስሶ የሚሆን ሀገር ያላት ሀገር በዚህ ደረጃ ከዚህ ዓለም አቀፍ ተቋም ተለይታ ተገልላ መኖር የለባትም። ስቲል ዩኤን አድልኦ ቀጥሏል። ይህን አድሏዊ የሆነ መዋቅር መቀየር አለብን የሚለው አቋም በኢትዮጵያ ብቻ የሚስተጋባ ሰው ሌሎች ሀገሮች እያነሱት ነገር ግን በተጽዕኖ ታፍኖ የቆየ ጉዳይ ነው። በኢትዮጵያ ሊደረግ የታሰበው ሁሉን አቀፍ ውይይት ዓላማው ኢትዮጵያን ለአንዴና ለመጨረሻ ጊዜ ከጦርነት አባዜ ለማላቀቅ እንደሆነም ቃል አቀባዩ አስረድተዋል። ይህ ውይይት ህጋዊ ከሆኑ አካላት ጋር ብቻ እንደሚከናወን የተጠቆመ ሲሆን በሽብር የተፈረጀ ህወሓት የዚህ መድረክ ተሳታፊ እንደማይሆንም ተገልጿል። አገራችንን በጦርነት በግጭት አዙሪት ውስጥ ለዘመናት የከተታትን ችግር መንስኤ እንዋይበት የሚል ነው ኢንቴንሽኑ። በሰሜኑ የሀገራችን ክፍል ከተካሄደው ግጭት ጋር ምንም ግንኙነት የለውም። እሱ አንዱ ኤሌመንት ሊሆን ይችላል። ድርድርም አይደለም። ዝም ብሎ እዚህ ውስጥ እንትና ይገባሉ እንትና አይወጡም የሚለው ያ በህግ ማዕቀፍ ነው የሚታየው። ቲፒኤልኤፍን ኦልሬዲ ፓርላማ ዲዚግኔት አድርጎታል። ቲፒኤልኤፍን እንደ ቴሮሪስት ኦርጋናይዜሽን ኦብቪየስሊ በህገ መንግስትና በህጉ መሰረት በህጉና በህጉ መንፈስ ከዚህ ተቋም ጋር መደራደር የሚቻልበት እንትን የለም። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የፕሬዝዳንት ሳህለወርቅ ዘውዴ፣ የጠቅላይ ሚኒስትር አብይ አህመድ፣ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሰሞኑ የውጭ ሀገራት ዲፕሎማሲያዊ ተኮር ጉዞዎችን በተመለከተ በሰጠው መግለጫ አብራርቷል። ፕሬዝዳንት ሳህለወርቅ ዘውዴ በባለፈው ሳምንት በኮት ዲቫር፣ ጋቦንና አንጎላ ያደረጉት ጉብኝት የኢትዮጵያን ወቅታዊ ሁናቴ ያነሳ፣ በሀገራቱ መካከል ያለውን ግንኙነት የሚያጠነክር እንደሆነም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ሶስተኛው የአፍሪካ ቱርክ ጉባኤ በርካታ ጉዳዮች የተዳሰሱበት እንደሆነ ያመላከቱት ቃል አቀባዩ በዚህ መድረክ የተሳተፉት ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ረጂብ ታይፕ ኤርዶጋን ጋር የአዲስ አበባና አንካራን ጥብቅ ወዳጅነት ከፍ ለማድረግ መምከራቸውንም ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር በባለፈው ሳምንት በጁባ መነጋገራቸውን አምባሳደር ዲና አንስተዋል። በውይይቱም የደቡብ ሱዳን ፕሬዝዳንት ሳልቫኪር ሀገራቸው ሁሌም በኢትዮጵያ ሉዓላዊነት መከበር የማያወላድ አቋም እንዳላቸው መናገራቸውም ተጠቅሷል። ፕሬዚደንት ሳልቫ ለኢትዮጵያ ሉዓላዊነት፣ ሰላምና ደህንነት ደቡብ ሱዳን የማያወላድ ድጋፍ እንደምታደርግ፣ ኢትዮጵያ የራሷን ችግር በራሷ የመፍታት አቅም እንዳላት ሙሉ እምነት እንዳላት፣ በኢትዮጵያ ላይ የሚደረገውን ያለአግባብ ተጽዕኖ የጁባ መንግስት ፕሬዚደንቱ እንደሚቃወሙ በግልጽ ተናገሩበት። ኢትዮጵያ በሱዳን የጦር ክንፍ የሚደረጉ የዘመናትን ግንኙነት የሚሽሩ ተግባራት እንደማትቀበል የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጉዳዩ ግን የሱዳን ሕዝብ ፍላጎት እንዳልሆነም አስምረውበታል። አሁን ላይ ኢትዮጵያ ከየትኛውም አቅጣጫ ሊመታ የሚችልን ጠላት የመመከት ሙሉ አቅም እንዳላትም አምባሳደሩ አስረግጠዋል። የሱዳን ሕዝብ ወዳጃችን ነው። የሱዳንን ሕዝብ እንደ ሕዝብ እንወደዋለን፣ እናከብረዋለን። ችግሩን በራሱ እንዲፈታ እንፈልጋለን። እዛ ውስጥ ጣልቃ ገብነት እኛ ሀገር እንደማንፈልገው ሱዳን ውስጥም ጣልቃ ገብነት እንዲኖር አንፈልግም ነው። ይህንን አይ ቲንክ በዚህ ደረጃ ነው የምንወስደው። እና በሱዳን በኩል ነገር ግን በየትኛው በሱዳን በኩል አይደለም፣ በሁሉም አካባቢ የሚመጣውን ማንኛውንም ጥቃት የሚመክት
ጠንካራ መከላከያ ሰራዊት ጠንካራ ህዝብ ኩሩ ህዝብ አግሚያኩራ ህዝብ ንቁ ህዝብ አለን አገሩን የሚወድ ህዝብ አለ ይሄ ትልቅ አሴት ነው ይሄ ስካለ ድረስ ምንም የሚያስፈራ ነገር ብዙም አይኖርም ማለት ነው። ከውጭ የሚመጡ የዲያስፖራው ማህበረሰብ ለበቀበል በውጭ ጉዳይ ሚኒስቴር የሚመራው ኮሚቴ ዝግጅቱን እንዳገባደደን በመግለጫው ተነስተዋል። የኢትዮጵያ ወቅታዊ ሁኔታን በተመለከተ መቀመጫቸውን አዲስ አበባ ላደረጉ ለተለያዩ ሀገራት አምባሳደሮችም ማብራሪያ ተሰጥቷል። ይህም የተፈጠረውን ውዥንብር ለማጥራት አግዟልም ብለዋል አምባሳደሩ። ዩኔስኮና WHO ህወሓት በአማራና አፋር ክልል ያደረሰውን ጥፋት አይቶ እንዳላየ ማለፉ ኢትዮጵያን እንዳሳዘነ በአዲስ አበባ ላሉ ተወካዮች መገለጹም ተመላክቷል። በሳውዲ አረቢያ በችግር ላይ የሚገኙ ዜጎች ወደ ሀገራቸው እንዲገቡ የማድረግ ተግባር በነበረው ነባራዊ ሁኔታ መቋረጡም ተገልጧል። ሁኔታዎች ተመቻችተው ወደ ሀገራቸው እንዲገቡ ይደረጋል ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ማብራሪያቸው።